ተማሪዎቼ ጥያቄ ምን ይለናል መሰላችሁ? If per 1,200 is invested at 10% simple interest per annum, then what is the amount after 5 years? ይለናል። ይሄ እንግዲህ ጥያቄ ምልክት ስጋረስቻለሁ። ይህንን ጥያቄ ወደ አማርኛ ስንተረጉመው 1,200 ብር በአመት 10% ቀጥተኛ ወለድ መሰረት ኢንቨስት ከተደረገ ከአምስት አመት በኋላ የሚገኘው ገንዘብ ስንት ብር ይሆናል ይለናል። ቀጥተኛ ወለድ ማለት simple interest ነው። ይሄኛው ማለት ነው simple interest። አሁን እዚህ ላይ የተለያዩ ነገሮች አሉ ላይገቡን የሚችሉ። ለምሳሌ እንግሊዘኛው ላይ 10% simple interest per annum ይለናል። ያው simple interest ቀጥተኛ ወለድ መሆኑን ነው የሚገልጽልን። እሱን ያለፉት ቪዲዮዎች ላይ ስለተማርን እንደገና አልከልሰውም። per annum ማለት ደግሞ በየአመቱ ማለት ነው። እንግዲህ ይሄ ከላቲን የመጣ ቃል ነው መሰለኛውን። ለምሳሌ በፈረንሳይኛ አኔ ነው የሚባለው አንድ አመት። ስለዚህ ይሄ per annum ማለት ከላቲን የመጣ ያው በየአመቱ እንደማለት ነው። ስለዚህ per annum ስትባሉ በየአመቱ መሆኑን መገንዘብ አለባችሁ ማለት ነው። ከዛ ደግሞ እዚህ ጋር 1,200 invest ቢደረግ ነው የሚለው። አያችሁ በአማርኛውም invest ከተደረገ ነው የሚለው። እና እኛ እስከዛሬ ድረስ ለብድር ነበር ያወራን የነበረው። እና ይሄ ሐሳብ interest ወለድ የሚባለው ሐሳብ ለኢንቨስትመንት የሚያገለግላል። እና በቀላሉ ኢንቨስት አንድ ሰው ኢንቨስት አደርጋለሁ ወይም ኢንቨስተር ነው ሲባል ምን ማለት ነው? በቀላሉ እንግዲህ እቺን ለአንድ ሁለት ለማለት ያህል ለምሳሌ እቺ አንድ ኩባንያ ናት እንበል። እና ይህ ኩባንያ እቺ ኩባንያ ምንድነው ገንዘብ ማሰባሰብ ይፈልጋሉ። ለምንድን ነው ገንዘብ የሚያሰባስቡት? የተለያዩ ስራቸውን ለማስፋፋት ወይም ደግሞ ትልቅ ፕሮጀክት ለመስራት ሲሉ ገንዘብ ማሰባሰብ ይኖርባቸዋል። ያንን ገንዘብ ደግሞ ለማሰባሰብ ምንድን ነው የሚያደርጉት? ለተለያዩ ለህዝቡ ማለት ነው ለሰዎች ወይም በይፋ ሊናገሩ ይችላሉ ወይ በዜና ሊናገሩ ይችላሉ ወይም ደግሞ ለተራ ህዝብ ካልሆነ ደግሞ ለተመረጡ ሰዎች ወይም ብዙ ገንዘብ ላላቸው ሰዎች ይሆናል። ምን ይላሉ? እናንተ ገንዘብ ከሰጣችሁን እነዚህ ሰዎች ማለት ነው ለዚህ ኩባንያ ገንዘብ ከሰጣችሁ የኩባንያው አንድ ባለቤት ትሆናላችሁ ይባላሉ። ስለዚህ አሁን በፊት እንግዲህ ይሄ የተለያዩ ባለቤቶች ሊኖሩት ይችላሉ 10 ባለቤቶች ሊኖሩት ይችላሉ ይሄ ኩባንያ ማለትም እነዚህ 10 ባለቤቶች አንድ ኩባንያም ቢሆን ባለቤትነቱ ግን ለ10 ሰው ነው። ስለዚህ አሁን ለነዚህ ሰዎች ምን ይላሉ? እናንተንም እናስገባችኋለን። አሁን 1 2 3 4 ሲገባ አሁን በፊት 10 ሰዎች ነበርን አሁን 10 ባለቤት ያለው ኩባንያ ይሆናል። ግን እናንተ እነዚህ ሰዎች ማለቴ ነው እነሱ ባለቤት ለመሆን ከፈለጉ ገንዘብ ማዋጣት ይኖርባቸዋል። ስለዚህ ገንዘብ ሲሰጡ ባለቤትነትን ነው የሚገዙት። ይህ ባለቤትነት ደግሞ ምንድነው? ሼር መግዛት ወይም ስቶክ መግዛት ይባላል። እንግዲህ ብዙ ጊዜ በአማርኛ በኢትዮጵያው ሼር ነው የምንለው። ሼር አሁን አንድ ሰው ሼር ገዛው ሲባል ባለቤትነትን ገዛው ማለት ነው። አሁን ለምሳሌ እኔ 100 ሺህ ብር አዋጥቼ ለሆነ አዲስ ለተቋቋመ ባንክ 100 ሺህ ብር ሰጥቼ የምገዛው ሼር ነው። ሼር ማለት ምንድነው? የሆነ ትንሽም ቢሆን ባለቤትነት አለኝ ማለት ነው የማ የዚህ ኩባንያ። ከዛ ይሄ ኩባንያ የነዚህን ሰዎች ገንዘብ ይሰበስብና እንግዲህ ከዚህ 100 ሺህ ከዚህ 100 ሺህ ከዚህ 100 ሺህ ከዚህ 100 ሺህ ተሰብስቦ ባለቤትነት ይሰጣቸዋል እነዚህን ሰዎች ማለት ነው። ወይም ደግሞ ከዚህ 10 ሺህ ከዚህ ደግሞ 390 ሺህ እንደዚህ ያለ ሊሰበስብም ይችላል እንዳቅማቸውም ሊሰበስብ ይችላል። ግን በከፈሉት ያህል ነው ባለቤትነቱ። አሁን ይሄ የካምፓኒው ትንሽ ባለቤት ነው የሚሆነው ማለት ነው። ለምሳሌ ብዙ ተሰሚነት የሌለው ባለቤት እንበለው ምክንያቱም ያዋጣው ገንዘብ ትንሽ ስለሆነ። ግን ትርፍ ሲያመጣ ይሄ ኩባንያ ትርፍ ሲያመጣ ግን ተጠቃሚ ይሆናል ምክንያቱም ትንሽም ቢሆን ባለቤትነት አለው። ያዋጣው ገንዘብ ትንሽም ቢሆን ባለቤትነት አለው። ስለዚህ ሼር መግዛት ይሄንን ይባላል። እና እንደዚህ አይነት ፕሮሰስ እንደዚህ አይነት መዋቅር ራሱ ምን ይባላል?
ኢንቨስትመንት ይባላል። ስለዚህ እነዚህ ኢንቨስተሮች ልንላቸው እንችላለን። ምክንያቱም ለዚህ ኩባንያ ገንዘብ ሰጥተው እንትናቸው ለምንድን ነው ባለቤት የፈለጉት? ባለቤት መሆን የፈለጉት ይሄ ኩባንያ ሲያድግ እነሱ ትርፋማ ሲሆን እነሱም ተጠቃሚ ስለሚሆኑ ነው። ስለዚህ ገንዘብ ያገኛሉ ማለት ነው። ገንዘባቸውን አስቀምጠው ለዚህ ገንዘባቸውን ሰጥተው ለዚህ ኩባንያ ሰጥተው እነሱም ተጠቃሚ ይሆናሉ። ምክንያቱም ይሄ ገንዘቡን ወስዶ ይሄ ኩባንያ ገንዘቡን ወስዶ ብዙ ስራዎች ሰርቶ ተስፋፍቶ ብዙ ገንዘብ ሊያገኝና ለነሱ መልሶ ሊሰጣቸው ይችላል። ወይም ደግሞ ይሄንን ሼር ራሱ ሊሸጡት ይችላሉ። ለምሳሌ ይሄ ባለቤትነቱን በ100,000 ብር ገዝቶ ከዛ ከ5 ዓመት በኋላ ወይ 6 ዓመት በኋላ ይሄ ባለቤትነት የዚህ ካምፓኒ ባለቤት ወይም ሼር ሆልደር ነው የሚባለው፣ ሼር ሆልደር መሆን አልፈልግም ልሸጠው ነው ካለ እና አሁን በዚህ ይሄ ኩባንያ በ5 ዓመታት ወይም በ6 ዓመታት በደንብ ካደገ ያ ባለቤትነት ሲሸጥ ምናልባት በፊት 100,000 ብር ነበረ፣ አሁን ግን 500,000 ብር ሆኖ ይሄ ሰውዬ 400,000 ብር ሊያተርፍ ይችላል። ስለዚህ ለዛ ብለው ነው ባለቤትነቱን የሚፈልገው። ለዛ ብለው ነው ደግሞ እነዚህ ኩባንያዎች ሼራቸውን ወይም ደግሞ ባለቤትነትን የሚሸጡት ማለት ነው። ስለዚህ ኢንቨስትመንት ሲባል በቃ በቀላሉ ይህንን ይመስላል በደፈናው። እና አሁን እዚህ ጥያቄ ላይ የተጠየቅነው 1200 ብር በአመት 10% ቀጥተኛ ወለድ መሰረት ኢንቨስት ከተደረገ እንግዲህ እነዚህ ሰዎች በ1200 ብር ነው የሰጡት እንበል እና ለ5 ዓመት ይህንን ገንዘብ አላዩትም። ነገር ግን ከ5 ዓመት በኋላ እየወለደ ነበረ። ወለድ በቀጥተኛ ወለድ መሰረት በየአመቱ 10% እየወለደ ነበረ። ስለዚህ በጠቅላላ ያ ባለቤትነት የዛ ባለቤትነት ዋጋ ስንት ነው እንደማለት ነው አሁን የተጠየቅነው ጥያቄ። ወይም ደግሞ 1200 ብር ለዚህ ሰጥተው የሚያገኙት ምንድን ነው እንደማለት ነው። ስለዚህ ይሄ ጥያቄ ይህንን ነው የሚጠይቀን። እና ያው በፊት እንዳየነው ኢንተረስት ወይም ደግሞ ወለድ እንዴት ነው በእንግሊዝኛ ልጻፈው? አሁን ኢንትረስት ይሄ ማለት ወለድ ማለት ነው። አቁሜ ቪዲዮን እንደገና ጻፍኩት። እንግዲህ ኢንትረስት ይሄ ማለት ወለድ ማለት ነው። ወለድ እዚህ ጋር ልበል፣ ወለድ እኩል ይሆናል ፕሪንሲፕሉ፣ ይሄ ማለት ዋና እዳ አልኩት እንጂ እዚህ ጋር ዋና ኢንቨስትመንትን እንደማለት ነው። ማለት ዋና ኢንቨስትመንት ያው 1200 ብሩ ማለት ነው ኢንቨስት የተደረገው። እዚህ ጋር ኢንቨስትመንት ልበለው አይደለ? ዋና ኢንቨስትመንት ልበለው፣ ኢንቨስትመንት። እና ይሄ ሬቱ ነው ወይም ደግሞ የሚወልደው ወለድ እንደማለት ነው በፐርሰንት መሰረት። እና ይሄ ደግሞ ስንት ዓመት እንደሆነ ነው ማለት ነው። ስለዚህ ብዙ ጊዜ ኢንትረስት እኩል ይሆናል ፕሪንሲፕል ታይምስ ሬት ታይምስ ታይም፣ ወይም ደግሞ interest equals PRT ይባላል ማለት ነው። እና ይሄ ደግሞ በጠቅላላ የምናገኘው በዚህ ኢንቨስትመንት ምክንያት የምናገኘው ገንዘብ ያወጣ ነው ዋና ኢንቨስትመንት P፣ ይሄ ማለት 1200 ነው እዚህ ጋር ጥያቄው ላይ እንዳለን ማለት ነው። ከዛ ደግሞ የወለድልን ወለድ እድገቱ ማለት ነው። አሁን ለምሳሌ የዚህ ኩባንያ ከሆነ ይህንን ገንዘብ ሰጥተነው እንደገና ይህንን በእድገቱ ምክንያት ይህንን ሁሉ አስገኘልን ማለት ነው። ይህንንም መልሶ ከዛ ደግሞ ይህንን አስከትሎ አስወልዶ ይሰጠናል ማለት ነው። ስለዚህ በጠቅላላ ስንት ብር እንዳገኘን ነው ምን የምናሰላው ማለት ነው ከ5 ዓመት በኋላ። ስለዚህ ይሄ ዋና ኢንቨስትመንቱ የታወቀ ነው፣ 1200 ነው። ስለዚህ ጥያቄውን ለመመለስ ወለዱን ነው ማወቅ ያለብን ማለት ነው። ስለዚህ በዚህ ፎርሙላ መሰረት ወለዱ ማግኘት እንችላለን። እንግዲህ በአረንጓዴ ላድርገው፣ ኢንትረስቱን አይ ስለሆነ አይ እኩል ይሆናል ፕሪንሲፕሉ ወይም ዋና ኢንቨስትመንቱ 1200 ነው ብለናል። 1200 ሲባዛ ሬቱ ስንት ነው? ሬቱ ወይም በፐርሰንት ወለዱ በፐርሰንት መልኩ ሲጻፍ 10% የተሰጠን ከጥያቄው ላይ። ስለዚህ 10% ወይም 10% ማለት እንችላለን። ከዛ ጊዜውስ 5 ዓመት ነው አይደል የሚለን። ስለዚህ ይሄ ታይም በአመት ነው መቀመጥ ያለበት በወር ምናምን አይደለም። ስለዚህ 5 ዓመት ነው የተባለው። ስለዚህ በ5 እናበዛለን ማለት ነው።
ከዛ ይሄንን አብዝተን የምናገኘው መልስ የኢንትረስቱ ወይም ደግሞ የወለደልን ይሄ ኩባንያ ገንዘባችንን ሰጠነው ከዛ ከፕሪንሲፕሉ በላይ ከሰጠነው ገንዘብ በላይ ምን ያህል እንደሰጠን ይናቃለን ማለት ነው። ስለዚህ ወደ ስሌቱ እንምጣ። በመጀመሪያ ምን ማድረግ እንችላለን? 1200 አይደለ? 1200 ሲካፈል ለ100 እናደርጋው እነዚህ ዜሮዎች ይወጡና 12 ይቀረናል። ከዛ 12 ጊዜ 5 6 ነው ማለት 60 ነው። 12 ጊዜ 5 60 ነው። 60 ሲባዛ በ10 600 ነው ማለት ነው። ስለዚህ ኢንትረስታችን ወይም ወለዳችን 600 ብር ሆነልን ማለት ነው። ግን የተጠየቅነው ስንት ነው የወለደላችሁ ሳይሆን የተጠየቅነው ከአምስት አመት በኋላ የሚገኘው ገንዘብ ስንት ብር ይሆናል ነው ያለን። ስለዚህ የሚመልሱልን ገንዘብ ነው ወይም ደግሞ እዚህ ጋር በእንግሊዘኛ አማውንቱን የተጠየቅነው። አማውንቱ ደግሞ ያወጣነው ገንዘብ ወይም ዋና ኢንቨስትመንቱ ፕሪንሲፕሉ ሲደመር ኢንትረስቱ። ፕሪንሲፕሉ ያው ከጥያቄው እናገኘዋለን ስንት ነበረ? 1200 አይደለ? ስለዚህ አማውንቱን ለማግኘት 1200 ብር ሲደመር ወለዱ ወይም ኢንትረስቱ 600። ስለዚህ በጠቅላላ 1200 ሲደመር 600 ስንት ይሆናል ማለት ነው? 1800 ብር ማለት ነው። ስለዚህ ይሄ ጥሩ ኩባንያ ውስጥ ነው ማለት ነው ኢንቨስት ያደረግነው ወይም ባለቤትነትን የገዛነው። ምክንያቱም እኛ 1200 ብር ሰጥተናቸው እነሱ ከ5 አመት በኋላ 1800 ብር መለሱልን ማለት ነው።